كاروات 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 مالتي ميديا. سلام عندنا شو كده برنامج أنت كذا تبي تداري من ده تعلم ماذا هو تينا نك مرة جدا الله شو متنال ساري ده الله شو يمتنال ويجو قارا قسلات ويم ألسر يم كسرت بات مكريات مفتيو عندهم يم كلاك يا መንገዶችን ለእናንተ ዘነላችሁ መተናል ሐሳብ አስተያየት ካላችሁ ኮሜንት ላስቀምጡልን እንዲሁም ፕሮግራማችንን ላይክ ሼር ማድረጋችሁን አትርሱ የምታገኙን በከረባት ማልቲሚዲያ ብቻ ነው ስለሆነም ከረባት ማልቲሚዲያን ሰብስክራይብ ማድረጋችሁን አትርሱ የደወሉን ምልክት ተጫኑ አብራችሁን ቆዩ ብዙ ሰዎች የጨጓራንም አለብን ወይም እገሌ ጨጓራውን ያሟል ሲባል እንሰማለን ወይንም ብለን እናውቃለን ከዚህ ማንጻር በባሉሚያ ይታ የጨጓራን ምንድነው የሚለውን በቀላሉ ይታ እናቀርብላችኋለን ጨጓራ ወይም ስቶማች ማለት በሰውነታችን ውስጥ ከምግብ ማስተላለፊያ ቱቦ ኤሶፋገስና ትንሹ አንጀት ስሞል ኢንተስታይን መካከል የሚገኝ በዋነኝነት ምግብን ለመፍጨት የሚያገለግል ውስጣዊ አካል ነው ከብዙ የሰውነታችን ክፍል የሚለየው በውስጡ ተፈጥሯዊ አሲድ ያዘ ስለሆነ ነው። ይህንን ተፈጥሯዊ አሲድ በጥንቃቄ ለመጠቀምና ከጉዳት ለመከላከል ጨጓራ ጠንከር ባለ ልባስ የተሸፈነ ነው። በተጨማሪም ይህንን የሚያግዝ እንደ ፕሮስቶግላንድስ ያሉ ንጥረ ነገሮችን ይዛል። በተለምዶ የጨጓራ ህመም የሚባለው ምንድነው ተብሎ ሲጠየቅ የተለያዩ ችግሮችን ማንሳት ይቻላል። ዛሬው ፕሮግራማችን ያገዛችሁ ዘን ትኩረታችንን በጨጓራ አንጀት ቁስለት ወይም አልሰር የሚባለው ችግር ላይ እናተኩራለን። አልሰር ማለት ተፈጥሯዊ የጨጓራ ወይም ማንኛውም አካል ውስጥ ልባስ ቁስል ቁስለቱም ጥልቀት ያለው ሲሆን ማለት ነው። አልሰር ማለት ተራ መቆጣት ወይም ስስ ቁስል ማለት አይደለም። የጨጓራ ቁስለት ዋነኛ ምክንያቶች ሁለት ናቸው። አንደኛው በተለምዶ የጨጓራ ባክቴሪያ ወይም በሳይንስ መጠሪያው ሄሊኮባክቴሪያ ፍሎሪ ወይም ኤች ፍሎሪ የሚሰኘው ሲሆን ሁለተኛው ደግሞ የህክምና ማስታገሻ መድኃኒት ዘርፍ የሆነው ለኢንስትሮይድል አንቲኢንፍላማቶሪ ድራግ ናቸው። የኤች ፍሎሪ ባክቴሪያ በታዳጊ ሀገራት በስፋት የተሰራጨ ሲሆን በሀገራችንም በርካታ ሰዎች ባክቴሪያው ይገኝባቸዋል። ሆኖም ባክቴሪያው የሚገኝበት ሁሉ የጨጓራ ችግር አለበት ማለት አይደለም። እንዲሁም ከአጠቃላይ ተሸካሚዎች ከ10 እስከ 15% ብቻ ናቸው የጨጓራ ችግር የሚያጋጥማቸው። ባክቴሪያው ራሱን በአሲድ ስር ደብቆ ማቆየት የሚችል ሲሆን የአሲድ ምርትን በማዛባት የጨጓራና የትንሿን አንጀት ቁስለት ሊያመጣ ይችላል። ሁለተኛ ላይ ተጠቀሰ የህመም ማስታገሻ መድኃኒቶች ሲሆኑ በተለምዶ ሰዎች የሚወስዷቸው አድቪል ዳይክሎፌነስ እና የመሳሰሉት ይካተታሉ። እነዚህን ሰዎች በስፋት አንዳንድም ያላክም ተዛት ለራስ ምታት ለቁርጥማት ለጀርባም እና መሰል ችግሮች ይወስዷቸዋል። ሆኖም እነዚህ መድኃኒቶች የጨጓራ አሲድ መከላከያዎችን ስለሚያከሹ አንዳንድ የጨጓራ ቁስለት ሊያመጡ ይችላሉ። ሰዎች የጨጓራ ቁስለት ሲኖርባቸው በአብዛኛው የሆድ ክፍል ላይ ተደጋጋሚ ህመም ያጋጥማቸዋል። ይህም በሁለት ግራና ቀኝ ጎድኖች መሃል ከእምብርት ከፍ ብሎ ያለው ቦታ ላይ በዋነኝነት ያካትታል። ቁስሉ በዋነኝነት በትንሹ አንጀት የመጀመሪያ ክፍል ላይ ከሆነ ህመምተኞች ምግብ ሲበሉ ጊዜያዊ እፎይታ ሊሰማቸው ይችላል። በተቃራኒው የጨጓራ ቁስለት ብቻ ከሆነ ምግብ በሚመገቡበት ጊዜ ህመሙ ሊባባስ ይችላል። ህመሙ እየተባባሰ ሲመጣ ማስታወክ ሊከሰት ይችላል። ሲከፋ ደግሞ ደም የቀላቀለ ማስታወክ ሊከሰት ይችላል። ደም ማስታወክ ስንል ንጹህ የደም ብቻ ሳይሆን አንዳንዴ የጥቁር ቡና ተላ መሰል ሊሆን ይችላል። ይህም የሚከሰተው ደማችን ከአሲድ ጋር በመቀላቀል የሚፈጠር ነው። ይህ ጥቁር ደም አንዳንዴ አንጀታችን ውስጥ በመቆየቱ ምክንያት ከሰገራ ጋር ሊወጣ ይችላል። የጨጓራ ህመም ሲኖር ወደ ጤና ተቋም ጎራ ብሎ መታከም ያስፈልጋል። ብዙ የምርመራ አማራጭ ስላለው የጤና ባለሙያው ተገቢውን አማራጭ ተከትሎ ምርመራ ያደርጋል። ቀለል ያለ ችግር ከሆነ ብዙ ጊዜ ጥቂት ምርመራዎችን በማድረግ በመድኃኒት ማከም ይቻላል። በጠና ለታመሙ እድሜያቸው ለገፋ እንዲሁም የደም መድማት ላጋጠማቸው ሰዎች ግን ኢንዶስኮፒ ምርመራ በተለምዶ ያስፈልጋል። የኢንዶስኮፒ ምርመራ ማለት በቀጭን ቱቦ መልክ በተሰራ ካሜራ ወደ ጨጓራ ዘልቆ በመግባት ውስጣዊ የጨጓራና የአንጀት ክፍል መመልከት ማለት ነው። በዚህም ምርመራ የቁስሉን ጥልቀትና ስፋት ግፋ ስልም የሚደሙ ቁስሎችን ማስቆም ይቻላል።
ብዙ ሰዎች ለቁስለት ተብሎ በመሰጡ መድኃኒቶች ይድናሉ። ለዚህም ተብሎ የተዘጋጀ የአሲድ ምርትን የሚቀንሱ መድኃኒቶች በስፋት ገበያ ላይ ይገኛሉ። የጨጓራ ባክቴሪያ ከተገኘ ደግሞ በጸረ ተዋሲ መድኃኒቶች ወይም አንቲባዮቲክስ መታከም ይቻላል። መሰለ ጨጓራ ችግሮችን ለመከላከል ከመረዱ ነገሮች አንዱ አስፈላጊ ያልሆኑ የህመም ማስታገሻ መድኃኒቶችን ከመውሰድ መቆጠብ ነው። እነዚህ መድኃኒቶች ከተወሰዱም ከተፈቀደው መጠን በላይ አለመውሰድ ይመከራል። እንዲሁም የምግብና የውሃ ንጽህና በጥንቃቄ በመጠበቅ የጨጓራ ባክቴሪያ መከላከል ይቻላል። እንደወደዳችሁት እውቀትም እንዳገኛችሁበት ተስፋ እናደርጋለን። ፕሮግራማችን ላይ ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልን። እንዲሁም ፕሮግራማችንን ላይክ ሼር ማድረጋችሁን አትርሱ። የነን ፕሮግራም የምታገኙት በከረባት ማልቲሚዲያ ብቻ ነው። በከረባት ማልቲሚዲያ ተደጋጋሚ የሚቀርቡ ብዙ አዝናኝ እንዲሁም እውቀት የሚያስጨብጡ ፕሮግራሞች አሉ። ስለሆነም ከረባት ማልቲሚዲያን ሰብስክራይብ አድርጉ፣ የደወሉን ምልክት ተጫኑ። በቀጣይ በሌላ ጤና ነክ መረጃ እስክንገናኝ ሰላም ቆዩ።